ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ይቀለል ያለ ጤናማ ሰላጣ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ሰላጣውን ለመስራት የተጠቀምኳቸው ሰላጣ፣ ቲማቲም፣ ቃሪያ፣ ኪያር፣ አቮካዶ፣ ካሮት፣ ስትሮበሪ፣ ዘይት ጫውና ቆንዶ በርበሬ ናቸው። ሰላጣውን በዚህ መልኩ አነሳነስ አድርጌ ከተፈዋለሁ። የሰላጣ ማጠቢያ ቃው ውስጥ አድርጌ ትንሽ የቪ ነገር ወይም አጭቶ አደርግበታለሁ። አንድ ሹርባ ማንኪያ ያህል ነው ማደርገው። ከሰላጣው ጋር ካሮቱን አብሬ አጥባለሁ። ቲማቲሙን፣ ኪያሩንና ቃሪያውን ሳንከትፋቸው ነው ከሰላጣና ከካሮቱ ጋር አንድ ላይ ዘፍዘፍ አድርገን እናጥባቸው። አትክልቶቹን በቬነገሩ ለ5 ደቂቃ ያህል ዘፍዝፌ በደንብ ጥብ አድርጌያቸዋለሁ። አነሳነስ አድርጌ ከትፋቸዋለሁ። ቲማቲሙን፣ ኪያሩንና ቃሪያውን በዚህ መልኩ ከትፌያቸዋለሁ። ስትሮበሪውንም በቬነገር በደንብ አጥቤ ነው ያዘጋጀሁት። አነሳነስ አድርጌ ከትፈዋለሁ። አትክልቶቹን ለማቀላቀል እንዲመቸኝ ሰፋ ጎርጎድ ያለ ሳህን ያዘጋጀሁት አትክልቶቹን አደርጋቸዋለሁ። አትክልቶቹ ላይ አንድ አቮካዶ ቆራርጭ አስገባለሁ። ለሰላጣው በቂ ነው ያልኩትን ጨው፣ ቆንዶ በርበሬና አንድ የሻይ ማንኪያ የሚሆን የወይራ ዘይት አድርጌ በደንብ አቀላቅላቸዋለሁ። ሁሉንም አትክልቶች በቬነገር ወይም አቼቶ ስላጠብኳቸው ሎሚ አላስገባም። እናንተ ግን ከፈለጋችሁ ከላይ ትንሽ ሎሚ ማድረግ ትችላላችሁ። ሰላጣውን ከሁለት የተቀቀለ እንቁላል ጋር በዚህ መልኩ አቀርባለሁ። ለምሳ ወይም ለራት በጣም ቆንጆ ጤናማ ነው። ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚህ አበቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።